تكستهون يا كوليرا بشتال مكلاكل كبالد شاكلات غارب متبابر حكمنا يسد امونون يا غندر كتما استرادر دينا ممري استاوك بكتماو يزينا سكتت اناك عربت كزيد رسك عند متوبلاي لميهونو زيگو حكمنا تسدتوال هايلو مامو با غندر كتما كاسالف نو ياملي ور مجمري اقنات جمرو اتادا في تقمات ناتوكت ياتت بشتا تكستو كاند متو بلاي سوچه تدقوسيون يبشتاون سرچت ناقودات لمكوتاتر يبيت لبيت يكيميكال رچت كمادرق جمرو ادميات شو كاند امت بلاي لون اچو يكتما نواريوچ يكوليرا بشتا كتبات يتسد تيگنال بشتاو لمكلاكل يميدر غوترت وطيتا ماندونم بكرم مكلاكل سراو ينواريوش تساد فوين قامون دال لبت كتباتون سيوس دياغنين اچو نواريوش تناغروال ملس امسالو بالالوين ياو منورو مزي አካባቢ ነው ምኖረው ጎንደር ነው ምኖረው ክትባቱን ወስጃለሁኝ ሁሉም ማህበረሰብ እዚ ላይ ትኩረት ሰጡ ምንካም ተላላፊ በሽታ ስለሆነ ትኩረት ሰጡ ክትባቱን ቢወስድ መክያ ስሌማን ይባላልው የመጣውት ቀበሌ 18 ኮሌራ በሽታ ስለተከሰተ አተት ሱን ለመከተብ ነው የመጣውት አተት ያው ጥንቃቄ ይፈልጋል በጉድጓድ ውሃ ምክንያት ምናምን ያው በተበከሉ ነገሮች ተሎ የሚያዘድል ስላልን ክትባቱን ብንወስድ አሪፍ ነው ምን ያህል ተዛዙ ባላለሁ የምኖር በጎንደር ከተማ ቀበሌ 16 ነው ቤተሰቦቼን ይዤ ልጆቼን ባለቤቴና እንዲሁም ያካባቢ ሰው ይዤ መድኃኒቱን ለመውሰድ በባለሙያዎች ከቦታው ላይ ይገኛለሁ ማለት ነው ማህበረሰቡ በአካባቢ ያለውና ሌላውም ደግሞ ቅስቀሳ በማድረግ በሽታውን ለመከላከል ማንኛውም ሰው ክትባቱን መውሰድ አለበት ብዬ ነው የምገምተው አቶ አየው ጋሼ የጎንደር ከተማ አስተዳደር ጤና መምሪያ የህብረተሰብ ጤና አደጋዎች ወረርሽኝ መከላከልና መቆጣጠር አስተባባሪ ናቸው በጎንደር ከተማ ከሐምሌ 11 2015 ጀምሮ የአተት በሽታ የተከሰተ መሆኑን አረጋግጠው ህሙማኑን ለመታደግ እየሰራ ከመሆኑን ባሻገር ከወዲሁ የቅድመ መከላከል ተግባር እየተከናወነ እንደሚገኝ አስታውቋል ከሐምሌ 11 ጀምሮ 110 ያው ኬዞች ወይም ደግሞ የኮሌራ በሽተኞች ተከስተዋል ከነዚህም ውስጥ አሁን ያ ውስጥ ላይ የታከሙ ያሉ 8 አሉ ሁለቶች ያው ህይወታቸው አልፏል በእነዚያ ንክክ ያላቸውም በሙሉ በጤና ማያተኞችም የሚመለከታቃል እንዲያውቅ ያደረግነ እየሰራን እንገኛለን ማለት ነው ይሄንን ተጨማሪ በሽታውን ለመከላከል የክትባት መድኃኒቱን ከአንድ አመት በላይ ላሉት ለማንኛውም ማህበረሰብ እየሰጠን እንገኛለን ለዚህ ማስፈልጋቸውን ስምሪት በማድረግ ማህበረሰቡ እየወሰደና ጎን ለጎን ደግሞ የመከላከሉን ስራ አጠናክሮ እንዲሄድ መጽዳጃ ቤት ውሃ አቅርቦቱን ንጽህናውን እንዲጠብቅና ይሄን ሲከሰት ደግሞ እንደዚህ ተጠራጥ ተሎውኑ ወደ ተቋም እንዲሄዱ በማድረግ አጠናክረን እየሰራን እንገኛለን ማለት ነው ለአተት በሽታ ተጋላጭ ሆኑ አብዛኛዎቹ የከተማዋ ኗሪዎች ንጹህ የመጠጥ ውሃ አቅርቦት ለማግኘት ያልቻሉ የህብረተሰብ ክፍሎች መሆናቸውን አስተያየት ሰጪዎቹ ነግረውናል ወጣት ንጉሴ ደስተው ባላለው አካባቢያችን ቅዳሴ ቀበሌ ነው የጉድጓዷ ተጠቃሚ ነው ያን አካባቢ የጉድጓዷ ወደ ባምቧ እንዲቀየርለት ማድረግ አለበት አካባቢ ንጽህናውን መጠበቅ አለበት በቦታው የጤና ባለሙያም ትምርት እንዲሰጥ መሆን አለበት ለመሆኑ ለከተማዋ ኗሪዎች የተሻለ የውሃ አቅርቦትና ጥራቱ የተረጋገጠ ንጹህ የመጠጥ ውሃ አገልግሎት ለመስጠት ምን እየተሰራ ነው የጎንደር ከተማ ውሃና ፍሳሽ አገልግሎት ጽህፈት ቤት ምክትል ስራ አስኪያጅና የመጠጥ ውሃ አቅርቦት ተቋማት አስተዳደር የስራ ሂደት መሪ ለሆኑት ለአቶ መኳንንት ቢራራ ያቀረብንላቸው ጥያቄ ነው የጎንደር ከተማ ህዝቡ ወደ 750 ሺህና እዛ በላይ ነው የውሃ ፍላጎቱ ደግሞ የከተማው 60 ሺህ ሜትር ኩብ በቀን ፍላጎት አለው እኛ ምናቀርበው ከ13 ሺህ ሜትር ኩብ በቀን አይበልጥም ይሄን አቅርቦትና ፍላጎቱን ተሰንለው ወደ 20% አካባቢ ሽፋን ነው ያለን እጥረት አለ ማለት ነው ይሄን በመኖሩ ውሃ በወረፋ ለማሰራጨት ተገደናል ማለት ነው ከአቅርቦቱ ጋር ብቻ ሳይሆን ከውሃ ጥራቱ ጋር ተያይዞ በደንብ ነው ፍተሻም እናደርገው 24 ሰዓት የጥራት ቁጥጥር እናደርጋለን የላብራቶሪ አናላይሲስ አለ አንድ ውሃ ወደ ቤት ከመድረሱ በፊት ሊይዘው የሚችለውን ወተር ኳሊቲ ወይም የክሎሪን መጠን እንዲህ ተደርጎ ጥራቱን ጠብቆ ነው እየተሰራጨ ያለው በጎንደር ከተማ ያተት በሽታ ከተከሰተ ጊዜ ጀምሮ በሽታውን ለመቆጣጠር እየተሰራ ነው ለ385150 የህብረተሰብ ክፍሎች የኮሌራ በሽታ ክትባት ለመስጠት ታስቦም እስካሁን 198105 ለሚሆኑ ግለሰቦች የኮሌራ በሽታ ክትባት መሰጠቱን ከከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያሳያል